እግዚአብሔር አምላክ ወጅ ጋር ገና መሰግነሃለን ስለ ምረት ስለ ቸርነትህ እናመልክህ ዘንድ ጌታ ሆይ እናመሰግነህ ዘንድ ስለ መረጥከን ቤተ ክርስቲያን ስላደረከን ተመስገን ጌታ ሆይ ያንተ እርዳታ ነው ቤተ ክርስቲያን ባንተ ነው የምትቆመው አገልግሎት ባንተ ነው በኢየሱስ ክርስቶስ አገልግሎታችንን ባርክ በፊትህ ጣፋጭ መዓዛ ሆኖ አንተን ደስ የሚያሰኝ ነገር ይሁን እናውቃለን እግዚአብሔር በእኛ ብቃት አይደለም ጌታ በእኛ ንጽህናም አይደለም የክርስቶስ ኢየሱስን ቅድስና የክርስቶስ ኢየሱስን ጌታ ሆይ ማንነት በእኛ ላይ አድርገን ነው በሕዝብ ፊት የምንቆመው አግዘን አትጣለን በኢየሱስ ክርስቶስ ስም ከዚህ በኋላ የሚሆነውን አገልግሎት ሁሉ ባርክ ይህንን ቤት ከኔ ጋር የሚያገለግሉትን ሁሉ ባርካቸው በናዝሬቱ ኢየሱስ ክርስቶስ አሜን ሃሌሉያ ክብር ለእግዚአብሔር ለአምላካችን ይሁን የተከበራችሁ ወንድሞችና እህቶች በጌታ በኢየሱስ ክርስቶስ ስም እንዴት ሰነበታችሁ ጌታ እግዚአብሔር ዛሬም ረድቶን በፊታችሁ ቆሜ ቃል እንዳካፍል እናንተም እንድትሰሙ በያላችሁበት ጠብቆ ከክፉ ሁሉ ታድጎ ይህን ቀን ስለሰጠን ጌታን እጅግ አድርገን እናመሰግናለን የእግዚአብሔር ስም ብሩክ ይሁን እንግዲህ የምንባብ ክፍሌን አነብና ከዛ እንጸልያለን ቀጥታ ወደ እግዚአብሔር ቃል እንገባለን የማነበው የእግዚአብሔር ቃል ከአንደኛ ተሰሎንቄ ምዕራፍ 3 ከቁጥር 5 እስከ መጨረሻ ያለውን ነው ሁላችንም የምንችል መጽሐፍ ቅዱሶቻችንን አውጥተን አብረን እናነባለን በእነዚህ ቃሎች እግዚአብሔር ያስተምረናል ብዬ ተስፋ አደርጋለሁ ስለዚህ እኔ ደግሞ ወደፊት እታገዝ ዘንድ ባልተቻለኝ ጊዜ ፈታኝ ምናልባት ፈትናቸዋል ድካማችንም ከንቱ ሆኗል ብዬ እምነታችሁን ለማወቅ ላኩ አሁን ግን ጢሞቴዎስ ከእናንተ ዘንድ ወደ እኛ መጥቶ ስለ እምነታችሁ ስለ ፍቅራችሁ ምስራች ብሎ በነገረን ጊዜ እኛም እናያችሁ ዘንድ እንደምንናፍቅ ታዩን ዘንድ እየናፈቃችሁ ሁሉ ጊዜ በመልካም እንደምታስቡን በነገረን ጊዜ ስለዚህ ወንድሞች ሆይ በእምነታችሁ በኩል በችግራችንና በመከራችን ሁሉ ስለ እናንተ ተጽናናን እናንተ በጌታ ጸንታችሁ ብትቆሙ አሁን በሕይወት እንኖራለን ፊታችሁን ልናይ በእምነታችሁም የጎደለውን ልንሞላበት ሌሊትና ቀን ከመጠን ይልቅ እየጸለይን በአምላካችን ፊት ከእናንተ የተነሳ ስለምንደሰተው ደስታ ሁሉ ለእግዚአብሔር በእናንተ ምክንያት ምን ያህል ምስጋና እናስረክብ ዘንድ እንችላለን አምላካችንና አባታችን ራሱን ጌታችን ኢየሱስ ክርስቶስ ወደ እናንተ መንገዳችንን ያቅና ጌታችንም ኢየሱስ ክርስቶስ ከቅዱሳኑ ሁሉ ጋር ሲመጣ በአምላካችንና በአባታችን ፊት በቅድስና ነቀርፋ የሌለበት አድርጎ ልባችሁን ያጸና ዘንድ እኛ ደግሞ ለእናንተ እንደምንሆን ጌታ እርስ በርሳችሁ ያላችሁን ለሁሉም የሚሆን ፍቅራችሁን ያብዛ ይጨምረን ቅድም እግዚአብሔር ለአምላካችን ይሁን እንደዚሁም ከአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 16ን አብረን እናነባለን እንደዚህ ይላል አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 16 ለራስህና ለትምህርት ተጠንቀቅ በእነዚህም ጽና ይህን ብታደርግ ራስህንም የሚሰሙህንም ታድናለህና ለራስህና ለትምህርት ተጠንቀቅ በእነዚህም ጽና ይህን ብታደርግ ራስህንም የሚሰሙህንም ታድናለህና እግዚአብሔር በእነዚህ ቃሎችና በሌሎች እንዲያስተምረን አንድ ላይ እንጸልያለን ቸርና መሐሪ ሆንክ ቅዱስ እግዚአብሔር አምላክ ሆይ እጅግ አድርገን እናመሰግናለን አንተ ቸር አምላክ ነህ አንተ ኃያል አምላክ እውነተኛ ዳኛ ሩህሩህ ቸር ባለብዙ ሞገስ ጌታ ሆይ ምሕረትህ የበዛ በሰው ልጆች ሁሉ ጌታ ሆይ ተመሰገንክ አምላክ ሆይ እናመሰግናለን አባት ሆይ በእነዚህ ባነበብናቸው ቃሎች በልብ ያደረግከውን ጌታ እግዚአብሔር ለሕዝብህ እናገር ዘንድ ጸጋ እንድታበዛልኝ የሚሰሙትንም ሁሉ ልባቸውን መንፈሳቸውን ነፍሳቸውን እግዚአብሔር አባቶ አምሯቸውን ህሊናቸውን ከፍተ እንድታስተምራቸው በነገር ሁሉ እንድትረዳን በኢየሱስ ክርስቶስ ስም እጸልያለሁ
ጌታ እግዚአብሔር ሆይ ቃል ሊሰርቁ ወደ ሰው ልብ እንዳይደርሱ ጭንጫ መሬት ላይ ሊጥሉ ሊሰርቁ የሚወጡ ክፉ መናፍስ በኢየሱስ ክርስቶስ ስም ተከለከሉ ይሁን። እግዚአብሔር ወደ ግልጥ መናገር እንድችል ጸጋና አብዛልኝ በናዝሬቱ በኢየሱስ ክርስቶስ አሜን። ጌታ ይባረክ ይሁን። የዛሬው የትምህርት ዓላማ ክርስቲያኖች ወይም ግለሰቦች እንደ ቤተ ክርስቲያን ራሳቸውን እንዲችሉ ለሌላም እንዲተርፉ እንጂ በድጋፍ ብቻ እንዳይኖሩ የሚመከር ምክር ለማስተላለፍ ነው። የትምህርቱም ርዕስ ራስህንና የሚሰሙህን ታድናለህ በሚለው በአንደኛ ጢሞቴዎስ ምዕራፍ 4 ላይ ባለው ቃል ራስህንና ሌላውን ማዳን ራስህንና ሌላውን ማዳን። ጌታ ኢየሱስ ክርስቶስ ወንጌልን መስበክ ሲጀምር ከመጀመሪያው ወደ ቀመዛሙርቱ ሲሰበስብ አንድ ቁጥር እነርሱ ራሳቸው ከሱ ጋር አጸንተው እንዲቆሙ እንዲሁም ከጸኑና በሱ ፊት ካደጉ ከጎለበቱ በኋላ ደግሞ ሌሎችን ወደ ማዳን እንዲሄዱ ምኑ ዓላማው ይሄ ነው። ከዛም የተነሳ ግሬት ኮሚሽን የሚባለው በማቴዎስ ወንጌል ምዕራፍ 28 ላይ ተጻፈው ሂዱና ፍጥረቱን ሁሉ የነገርኳችሁን ሁሉ ያስተማራችኋቸው ያጠመቃችኋቸው ደቀመዛሙርት አድርጓቸው ነው ስካለም ፍጻሜ ከእናንተ ጋር ነኝ ሲል ራሱን የቻለ በራሱ መቆም የሚችል የበረታ ጽኑ የሆነ አማኝ የሱ ተከታይ በማፍራት ለሌላ ሰው መዳን እንዲተርፉ አድርጎ ነው። ይሄ ምሳሌ ብቻ ነው ጌታ ኢየሱስ ክርስቶስ የተው ራሱን ብቻ የሚችል ሰው ነው ፍጥራ አይደለም የሚባዛ የሚዋለድ ፍሬ የሚያፈራ ክርስቲያን የሚባል ጌታ ኢየሱስ ክርስቶስን የሚከተል ወንጌልን የሚያስፋፋ በራሱ ቆሞ ሌላውንም ማቆም የሚችል ሰው ነው እግዚአብሔር እንደገና ዳግመኛ የፈጠረው በጌታ በኢየሱስ ክርስቶስ ሞትና ትንሳኤ። ስለዚህ በዚህ መሰረት በየዘመኑ ቤተክርስቲያን የተለያዩ መከራዎችና ችግሮች ስለምታልፍ ያመኑ ጌታ ኢየሱስ ክርስቶስን የተከተሉ ሰዎች ከመከራ ከችግር ካስተሳሰብ ጉድለት እግዚአብሔርን ቃል ካለመረዳት በሌላ ላይ በመመርኮስ ሌላ ሰው በማየት በራስ ጠብቶ ባለመቆም የተነሳ ወደ ኋላ ይመለሳሉ ሰዎች ከመታቸው። በአንደኛ ተሰሎንቄ ምዕራፍ 3 ላይ ቅድም ያነበብነው ቦታ ሐዋርያው ጳውሎስ በአቴና ሆኖ ተሰሎንቄ ላይ መስክረው አቋቁመው አጽንተው ያስቀመጧቸው ወንድሞች በሐዋርያት ላይ በደረሰው መከራ የተነሳ ያን መከራ ሰምተው ምን ያደርጋል ምን ይረባል ይሄው እኛንም የመሩ እኛንም የበሩ ሰዎች መከራ ደርሶባቸዋል ተብሎ በዛን ዘመን በደረሰው መከራ ወደ ኋላ ተመልሰው አፈግፍገው ከጌታ ነገር ርቀው ሆናል የሚል ስጋት ስላደረባቸው ቅድም ያነበብኩበት ቦታ ላይ ከቁጥር 5 ጀምሮ መታገስ ስላልቻለ ጢሞቴዎስን ላክ ነው እንዴት እንዳላችሁ ለማወቅ ብሎ ይናገራል እግዚአብሔርን ቃል። ከዛ በኋላ ግን ጢሞቴዎስ ተመልሶ እምነታቸው ፍቅራቸው እንዳለ እንደነበረ ሆኖ የመስራች ብሎ ሲነግራቸው ቁጥር 8 ላይ እናንተ በጌታ ጸንታችሁ ብትቆሙ አሁን በሕይወት እንኖራለን አለ። ያንድ አገልጋይ በምንም ደረጃ ይሁን የቤተክርስቲያን ሽማግሌ ፓስተር ወንጌላዊ ዲፓርትመንት የሚመራ በተለያየ አገልግሎት የሚያገለግል መሪ አገልጋይ ትልቁ መከራ ትልቁ ሸክም ጌታን ያወቁ የሚያውቋቸው የማያውቋቸው በሩቅና በቅርብ ያሉ ሰዎች ጸንተው ይቆሙ ይሆን ወደ ኋላ አፈገፍጉ ይሆን በመከራና በችግር በተለያየ ነገር በማለፋቸው ከጌታ ነገር ወደ ኋላ ችላ ይሉ ይሆን ብሎ ትልቅ ሸክም ትልቅ ስጋት ያድርባቸዋል። እውነተኛ ክርስቲያን ስለሌሎቹ በጣም አድርጎ ይሰጋል ይፈራል ሰዎች ይወት
ሸክም ነው እዳ ነው በርሱ ላይ አራ ጳውሎስ ይሄንን ያደረገው ልክ እንደዚህ እኛ ደግሞ ዛሬ በዚህ ዘመን እናገለግል በረሆቦት ቤተክርስቲያን ብቻ አይደለም በሁሉ ስፍራ ያሉ ክርስቲያኖች ከመከራ ከሚደርስባቸው ችግር እርስ በርስም በቤተክርስቲያን ውስጥ ከሚፈጠሩ ነገሮች የተነሳ ሰዎች በጌታ በኢየሱስ ክርስቶስ ላይ ከመመርከዝ በሁኔታዎች ላይ በጊዜው በሚሆኑ ነገሮች ላይ በመደገፍና በማየት በጊዜው የሚሆኑ ነገር በማየት ክርስትናን ትተው ወደ ኋላ ያፈገፍጉ ይሆን የሚል ስጋት ያድርብናል እኔ ያድርብኛል ሌሎች መሪዎች በየስፍራው ያሉ ሰዎች ወለተኛ ክርስቲያኖች ያደጉ ክርስቲያኖች በሙሉ ስለሌሎች ሰዎች ይጨነቃሉ አራ ጳውሎስ ተሰለምቶና አቴና ከዚህ እንደሚውቃስም እንደማለት ነው። ነገር ግን በዛን ዘመን ምንም አይነት ትራንስፖርት ስላልነበረ በግር ሄዶ እነዛ ሰዎች ያሉበት ማየት ጊዜ የሚፈጅ ስለሆነ ዋና ከፍሎ ጢሞቴዎስ ልኮ ብቻቸውን ቀርተው ተሰለምቶ ልከው ይህንን ሁኔታ አጣሩ አሳሰቡ። ዛሬ ከነበረው ላይ ተጨምሮ ኮሮና ቫይረስ ከስድስት ወር በላይ እኛን አለያይቶን በተለያየ ዓለም ያሉትን ክርስቲያኖች በቤታቸው አስቀምጦ ሰው እንዴት እንዳለ ደና ይሁን ቤተሰባቸው ደና ይሁን ልጆቻቸው ደና ይሁን በትምህርት ደና ይሁን በጤና ደና ይሁን በኢኮኖሚ ደና ይሁን ይበሉ ይመገቡ ይሁን በተለያየ መንገድ እምነታቸው ተጎድቶ ይሁን በስልክ ካልሆነ በስተቀር በአካል መገናኘት የማይቻልበት ሁኔታ ስለመጣ ከበፊት የበለጠ ስጋትን የሚጨምር ነገር ሆኖ እኔ አግኝቼዋለሁ። ጌታም በዚህ ነው ያሳስበኝ። በተለይም ቤተክርስቲያን ውስጥ የቆዩ 10 ዓመት 20 ዓመት 30 ዓመት የቆዩ ሰዎች ከኮሮናም በፊት በተለያየ ዘመን ገጥመውናል። እርስ በርስ በተናንሽ ነገሮች በመጋጨት ይቅርታን ምረትን ባለማድረግ በአገልግሎት በመገፋፋት በተለያየ ምክንያት አልታየሁም ተገፍቻለሁ ዞር ብሎ ያየኝ የጠየቀኝ የለም በማለት ከክርስቶስ ትምህርት ከክርስቶስ ሥራ ከክርስቶስ አገልግሎት ሰዎች ወደ ኋላ ያፈገፍጋሉ። ይሄ በጣም አሳሳቢ ነው። ይሄ ደግሞ የሰይጣንን ሐሳብ አንስተው እንደምን የሰይጣን ሐሳብ ነው እንጂ ሐዋርያ ጳውሎስ ልጁ ለሆነው ለጢሞቴዎስ ቅድም ያነበብነው አንደኛ ጢሞቴዎስ ምዕራፍ 4 ላይ ቁጥር 16 ላይ በእነዚህ ብትጸና ለራስህና ለትምህርት ብትጠነቀቅ ራስህንም የሚሰሙትንም የሚሰሙንም ታድናለህ ብሎ ሲናገር ሰው ራሱን አድኖ ሌላ ሰው ማዳን ሲገባው በተለይም ብዙ አመት በቤተክርስቲያን ካሳለፈ በኋላ የሌላ ሰው ድጋፍ የሌላ ሰው ጉብኝት የሌላ ሰው እጄን ያዙኝ እጅ ስጡኝ ደግፉኝ ሰው ሳይታመም ሰው ሳይቸገር መንፈሳዊ ህይወቱን መያዝ አቅቶት በሌላ ሰው ላይ የሚደገፍ ከሆነ ራሱን አልቻለም ማለት ነው። ሌላ ሰው ማዳን አይደለም ራሱን ችሎ አልቆም ማለት ነው። ራስህንም የሚሰሙን ታድናለህ ብሎ ሲናገር በዚህ ብትጸና ለራስህና ለትምህርት ተጠንቀቅ ሲል ለራሳችንና ለትምህርታችን ከተጠነቀቅን ፈጽሞ በጌታ በኢየሱስ ክርስቶስ ራሳችንንም ሌላውንም ልናድን የግሬት ኮሚሽኑን ስራ የወንጌልን አገልግሎት ልንሰራ እንችላለን። ብቻችንን ተወስደን ደሴት ላይ ብንወረወር ሰው የለም እዛ አካባቢ ነኩን አልነኩን በምንም አይነት ተአምር ፈጽሞ ከጌታ ነገር ወደ ቀኝም ወደ ግራም አንልም። ምክንያቱም ቆመናል አጽንተናል ቃሉ ገብቷል መንፈሱ በእኛ ውስጥ ገብቷል። ክርስትና ከመጀመሪያው በጣም ብዙ ችግሮች ነበሩት። ጌታ ኢየሱስ ክርስቶስ ለማስተማር ሲጀምር በዮሐንስ ወንጌል ምዕራፍ 6 ላይ የእግዚአብሔር ቃል የሚለውን አነባለሁ። እንዴት አድርገው
ቃሉ ከብዷቸው የጌታ ኢየሱስ ክርስቶስ ትምህርት ከብዷቸው ይከተሉት የነበሩ ሰዎች እንዴት ወደ ኋላ እንደተመለሱ ያንስ ወንጌል ምዕራፍ 6 ከቁጥር 66 ጀምሮ ባነበው ከዚህ የተነሳ ከደቀ መዛሙርት ብዙዎች ወደ ኋላ ተመለሱ ወደፊትም ከርሱ ጋር አልሄዱም ኢየሱስም 12ቱን እናንተ ደግሞ ልትሄዱ ተወዳላችሁ አለ ስምዖን ጴጥሮስም ጌታ ሆይ ወደ ማን እንሄዳለን አንተ የዘላለም ሕይወት ቃል አለ እኛስ አንተ ክርስቶስ ያ የእግዚአብሔር ልጅ እንደሆንክ አመናል አውቀናልም ብሎ መለሰለት ይላል የጸሎት ሐዋርያቶች ናቸው የተከተሉት ሐዋርያቶች በጣም ብዙ ናቸው ብዙ ሰዎች ነበር የሚከተሉት ጌታ ኢየሱስ ክርስቶስን ስለዚህ ቃሉን ከብዷቸው ዘመኑን ከብዷቸው ሊያደርጉት ከፈለጉት አንጻር አብሮ ስላልሄደ ጌታ ኢየሱስ ክርስቶስን አልተከተሉት ጥለውት ሄዱ በየዘመኑ የጸሎት ሐዋርያቶች ግን እስከመጨረሻ ተከተሉት አብረው ጸሉ ለወንጌል ተልኮ እስከመጨረሻ ህይወታቸው ሰጥተው ሊከተሉ ቻሉ ከጌታ ከኢየሱስ ክርስቶስ በኩርፊያ በባለመጎብኘት በተለያየ ምክንያት ብቻችንን በመሆናችን ህይወትን ጥለቤት እንሄዳለን ምክንያቱም ጌታ ኢየሱስ ክርስቶስ እኔን ያዳነኝ ለኔ ነው ድል የሰጠኝ እንደ ግለሰብ እኔ ነኝ ክርስቲያን እኔም ነው ሕያው ድንጋይ አድርጎ እግዚአብሔር የፈጠረው ስለዚህ በአካል ውስጥ ገብቼ በህይወት ከመኖር ከአካል ውስጥ ወጥቼ አንድ ብልት አንድ ብሎኬት ወጥቶ ነፍስ ያለው ድንጋይ ነው ልብ በሉ ነፍስ ያለው ብሎኬት ነው የሚተነፍስ የሚያድግ ብሎኬት ነው የእግዚአብሔር ብሎኬት የእግዚአብሔር ህንፃ በአንደኛ ጴጥሮስ ላይ የእግዚአብሔር ቃል ይህን እንደሚመለከት እንደዚህ ይላል ምዕራፍ 2 አንደኛ ጴጥሮስ ምዕራፍ 2 ላይ እንግዲህ ክፋትን ሁሉ ተንኮልንም ሁሉ ግብዝነትንም ቅንዓትንም ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ልብ አድርጉ ለእኛ ለቀመስነው ነው የሚናገረው ለመዳን በርሱ እንድታድጉ አሁንም በተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ ብሎ በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክብር ወደ ሆነ ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል ስለዚህ እንዴት አድርገን ነው ሕያዋን ድንጋይ ሆነን በቤተ ክርስቲያን ውስጥ wherever it is የግድ ሮቦትን አይደለም ፎከስ ማረጋው በየትኛውም ቤተ ክርስቲያን ያላችሁ ሰዎች ክርስቲያን ሆናችሁ ሁሉ በሄዳችሁበት ቦታ አካል ናችሁ ነፍስ ያለው ድንጋይ ናችሁ ሕያዋን ድንጋዮች ናችሁ እንዴት ሕያው ድንጋይ ከቤት ውስጥ ወጥቶ ጤና አጥቶ እቤቱ ይቀመጥና ይቀራልና ከሌሎቹ ወንድሞቹ ላይ ይቆረጣል አካል አይደለም ማለት ነው ልብ በሉ እንድትሰሩ ሲል ይሄ ድንጋይ ይሰራል በየጊዜው እየተሰራን የክርስቶስ አካል ይሆን እየተሰራን የሚያስፈልገን ቦታ ላይ ገጥመን እንኖራለን እንጂ ከዚህ ሕያው ከሆነ አካል ውስጥ ወጥተን የሞተ ድንጋይ ልንሆን አይገባም ሕያዋን ድንጋዮች ናቸው ነው እግዚአብሔር ቃል ስለዚህ ዛሬ ከሕያውነት ወደ ሞተ ድንጋይ ነፍስ የሌለው ሸክላ እንዳንሆን ጥንቃቄ ልናደርግ ይገባል እንደዛ ሆነን ሕያዋን ሆነን ከቆምን መንፈስ ከተሰራን ነው ራሳችንን ቆመን ለሌላውም ሰው መዳን ምክንያት መሆን የምንችለው የእግዚአብሔር ቤት ሰው እንደሚሰራው ድንጋይ አይደለም እግዚአብሔር እንዴት አድርጎ እንደሚያገጣጥመው አናውቅም አንድ ቤት ከተሰራ ኖርማሊ ተዘጋ ተቋቋመ ብሎኮቶቹ አሉ ብረቱ አለ እንጨቱ አለ ገብቶ ተዘጋ አለቀ የእግዚአብሔር ቤት ግን ቀዳዳ አለ የሚያስገባ አዳዲስ ብሎኮቶችን ነፍስ ያላቸው ድንጋዮችን በየጊዜው ያስገባል እዛ ላይ ቻይናዊ ያስገባል ኢትዮጵያዊ ያስገባል ህንድ ያስገባል የተለያየ ዜጋን እዛ ቤት ውስጥ እዛ ህንፃ ውስጥ ያስገባል መናገር ቤት እንደሆነ እግዚአብሔር አምላክ ብቻ ነው የሚያውቀው ነገር ግን ሕያዋን ድንጋዮች ናቸው
በዚህ ደግሞ የማዕዘን ራሱ የቤቱ መሰረት ጌታ ኢየሱስ ክርስቶስ የሆነው ነገር ላይ ነው ምን ገባ ስለዚህ ዛሬ ለአገልጋዮችም ወንድሞቹን ለእህቶች ሸክም እንዳንሆን ሕያው ድንጋይ እንደሆን ለራሳችንና ለትምህርታችን ጥንቃቄ ልናደርግ ይገባል አርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11 ላይ በደረሰበት መከራ በደረሰበት ችግር መካከል የተናገረውን ባነብ ለትምህርታችን ይሆናል ይሄ ሰው ከቁጥር 23 ጀምሮ እንደ እብድ ላለው እኔ በልጣለሁ በድካም አብዝቼ በመገረፍ አብዝቼ በመታሰር አትርፌ በመሞት ብዙ ጊዜ ሆንኩ አይሁድ አንድ ሲጎድል 40 ግርፋት 5 ጊዜ ገረፉ 40 ሊሞላ አንድ ወደረው 39 39 ጊዜ 5 ጊዜ ተገረፈ ይሰይ ወገቡን ተልጦ እንግዲህ እግዚአብሔር በሆነ መንገድ እየፈወሰው ካልሆነ በስተቀር ጉሮጃችንን እንገረፋለን 16 ተገረፈ ያቃለውና እጄ ላይ ላይ አብጦ መሸከም ሁሉ አቅቶኛል 40 ጊዜ 5 ጊዜ 40 አንድ ሲጎለው ሰው ተገርፎ 5 ጊዜ ተገርፎ እንዴት አድርጎ ነው ሰው መኖር የሚችለው እንዴት ተቀጥቅጦ መርከቡ ተሰብሮ በሸተኛው ወንድሞች ለክኛውን እንደምንለው ማለት ነው አይ መገለ ሸተኛው ወንድሞች ናቸው ገፉን ገፈተሩን እንደዚህና እንደዚህ አደረጉን አልታመኑም እንዲህ ስለአሮኑ እኔ ክርስቶስ ነገር አልታመኝም በቃ ወደ ሆነ ቦታ መሄድ አለብኝ ብለን ሕያው ድንጋይ አይደለንም እኛ ዝም ብለን በሸክላ ድንጋይ ከሆነ ድብ ብለን መሬት ላይ እንደምንወድቅ አድርገን እንቆጥራለን ይሄ ሰው ግን ይሄ ሁሉ ሆኖ በራብና በጥማት በመጥቆም በብርድና በራቁትነት ነበርኩ ብሎ የቀረውን ነገር ሳልቆጥር እለት እለት የሚከብድብኝ የአብያተ ክርስቲያናት ሁሉ አሳብ ነው ይሄ ሁሉ መከራ ሆኖበት እስቲም የሰዎች ሕይወት ገና ይሆኑ ይሆናል አብያተ ክርስቲያናት ሰብንጻዎች አይደሉም ሰዎች በብዛት ሲቆጥራቸው ኢትዮጵያ ያሉ አብያተ ክርስቲያናት አሜሪካ ያሉ ያበሻ ቸርች ብቻ አይደለም ፎር ዳ ማተር በተለያየ ቋንቋ ላይ ቋንቋ የሚናገሩ በተለያየ አገር የሚኖሩት ማለት ነው ቱርክ ነበሩ በዛ ጊዜ ተለያየ ቦታ ሰዎች ነበሩ ግሪክ ነበሩ በእስራኤል ውስጥ ነበሩ ሮም ነበሩ ሰዎች ስለነዚህ ሁሉ እንዲህ ከመቀጥቀጤ እንደዚህ ከመጎዳቴ በላይ እለት እለት የሚከብደኝ የአብያተ ክርስቲያናት ሁሉ ሐሳብ ነው ዛሬ ምንድነው እኛ የሚከብደን እነገሌና አገሌ እንደዚህ አደረጉ እንደዚህ ጥሩ አይደለም እንደዛ አሉ እዛ ፖለቲካው ሲገቡ እንደዚህ አደረጉ ብለ ስለማወራ ፈጽሞ ክርስትና ጋር አልተያዘን ዛሬ እንደወንዶቻችን በቋንቋችን ካልሆነ በስተቀር ወተወልደንበት አካባቢ ካልሆነ በስተቀር በቋንቋችን ካልሆነ በስተቀር ፈጽሞ አኩርፈን ከሌላ ሰው ጋራ ለመነጋገር ከሌላ ሰው ጋራ ለመጫወት ስለ እግዚአብሔር ነገር ስራ ለመስራት ወደ ኋላ እያለን ነው ለምን እንዴት ነው በዛ ሊሆን የሚችለው ጌታ ኢየሱስ ክርስቶስ ወንጌልን ለፍጥረት ሁሉ ካለ ሚሽነሪዎች እንኳን መጥተው ለኛ ከሰበኩልን ጎረቤቴ ባንግላዴሽ ጎረቤቴ ቱርክ ህንድ የስፓኒሽ ዜጋ የፖርቱጊዝ ዜጋ የፈረንሳይ ተናጋሪ ሆኖ ከነዚህ ሰዎች ሁሉ ጋር እየኖርን የክርስትና ነገር ሲመጣ እንዴት አድርገን ነው አፈግፍገን ከወንድሞቻችን ከእህቶቻችን ተለይተን እኛ የምንናገረው ቋንቋ እኛ የምናከብረው ባህል ካልሆነ ብለን ሰዎችን እንደ ወንድም እንደ እህት በክርስቶስ ጸጋ እንደኛ እንደዳነ አድርገን በሙሉ ፍቅር የማንለበት እኔ ይሄንን ለዓለም ክርስቲያን በሙሉ የምናገረው ይሄን ቋንቋ ለሚሰማ ባህርኛ ይሄንን ስብከት ለሚሰማ ሁሉ ጌታ ኢየሱስ ክርስቶስ ከፍጥረት ሁሉ ከነገድ ሁሉ ሰዎችን ከቋንቋ ሁሉ ነው ያዳነውና ስለዚህ በተለያየ ምክንያት እኛ የተወለድንበት የመጣንበት ባንግራውንዳችን ከመጣንበት ቦታ ላይ የሆነ ችግር በሚፈጠርበት ጊዜ ክርስትናን ለመጉዳት አንድ ቁጥር ተሰልፈን እንቆማለን የጌታ የኢየሱስ ክርስቶስ ወንጌል ከቋንቋ ጋራ ከዘር ጋራ የተገናኘ አይደለም ስሙ ወንጌል ለፍጥረት ሁሉ
ስለዚህ እግዚአብሔር ይረዳቸው ሰዎች ከእንደነዚህ አይነት ነገር ራሳቸው አውጥተው በቃሉና በጸሎት በርትተው ጌታ ኢየሱስ ክርስቶስን እስከመጨረሻው ይከተላሉ። ክርስትና ንጹሃን ሰዎችን በሙሉ አንድ ባያዛርልም እዛው ውስጥ የሚዋሹ የሚሰርቁ በተለያየ ስፍራ ላይ ሊኖሩ ይችላል። በጥቅም ብለው እዛው ውስጥ እነሱን አንመለከትም። ሁሉ ጊዜ ፉክክር አለ። በእግዚአብሔር ቃል ውስጥ ዮሐንስ ወንጌል ምዕራፍ 6 ከቁጥር 66 እስከ 69 ላይ ቅድም እንደተናገሩት ጥለው የሄዱ ሰዎች አሉ። ፉክክር ያደረጉ ሰዎች ነበሩ። የዘብዲዮስ ልጆች ምዕራፍ 20 ማቴዎስ ወንጌል ከቁጥር 17 እስከ 28 ላይ በቀኝና በግራ እንዲቀመጡ ጥያቄ ሲያቀርቡ ከእናታቸው ጋር ጌታ ኢየሱስ ክርስቶስ ከእናንተ ፊተኛ የሚሆን መሆን የሚወድ ያለኛ ይሁን ጌታ መሆን የሚፈልግ ባሪያ አድርጎ ራሱ ያገልግል። እኔ ራሴ መምህር ጌታ ትሉኛላችሁ ነገር ግን እንደማገለግል ነው ብሎ የተናገረበት ቃል አለ። ስለዚህ ሰዎችን አንመለከትም። ይሁዳ ይሰርቅ ነበር። ከቆሮዶስ ይሰርቃል። ጌታ ኢየሱስ ክርስቶስ ሽቶ ሲቀባ ይመገኛል። እነዚህን ሁሉ ቢመለከቱ 12 ሐዋርያቶች ይሄዱ ነበር። ጻንተው ግን 11 ቆም በይሁዳ ፋንታ ማቲያስ ተወደቀለት መጣ 12ኛ ሆነ። የጸኑ ሰዎች ጌታ ኢየሱስ ክርስቶስን ተከተሉ። ልንከተል ይገባል። ጸንተን ክርስትና ወደ ቀኝ ወደ ግራ ልናይ አይገባም። ሰዎችን ልናይ አይገባም። ጌታ ኢየሱስ ክርስቶስ እንዴት እንደጸና መከራ እንዴት እንደተቋቋመ ቀላል አልነበረም ለሱ። ፊልጵስዩስ ምዕራፍ 1 ቁጥር 29 ላይ እግዚአብሔር ቃል ስለሱ ደግሞ መከራን ልትቀበሉ እንጂ በርሱ ልታምኑ ብቻ አይደለም። በመከራና በችግር በመገፋት ውስጥ ጌታን ልንከተል ይገባል። መቶ ሆነን ጌታን ተከትለን ከሆነ መቶዎቹም እስከመጨረሻው መጽናት አለባቸው። ጠንተው አጠሉ እኮ ነገ ላይ አይመጡም። እንደዚህ እቤትም የትም ቦታ ይሄዱ እነዛ ሰዎች በህይወት ሊኖሩ ይገባ። ስለዚህ የትም ቦታ ሆናችሁ ዛሬ እግዚአብሔርን ቃል የምትሰሙ ሰዎች ጌታ ኢየሱስ ክርስቶስን ካወቃችሁ በኋላ ደህንነትን ካገኛችሁ ከቀመሳችሁ በኋላ በሰዎችና በተለያዩ ምክንያቶች ተገፍታችሁ ከክርስትና ወደ ኋላ ብትሉ እግዚአብሔር በሳሰኝ በማንም ደግሞ ተጠይቆ ለእናንተ በነገለ የተነሳ ነው ተሰናከልኩትና ከክርስትና ወደኩት ብላችሁ ብትሉ ጌታ ኢየሱስ ክርስቶስ አሰማችሁ። ምክንያት የሚሰጥበት አይደለም። ዮሐንስ ወንጌል ምዕራፍ 19 ከቁጥር 9 እስከ 10 ላይ አነበዋለሁ። እሱ ጌታ ኢየሱስ ክርስቶስ በጲላጦስ ፊት እንዴት አድርጎ እንደጸና ስለዚህ ጲላጦስ ይህን ነገር በሰማ ጊዜ እጅግ ፈራ። ተመልሶም ወደ ገዡ ግቢ ገባና ኢየሱስን አንተ ከወዴት ነህ አለው። ኢየሱስ ክርስቶስ ግን አንድ እንኳን አልመለሰለትም። ስለዚህ ጲላጦስ አትነግረኝምን ልሰቅልህ ስልጣን እንዳለኝ ወይም ልፈታ ስልጣን እንዳለኝ አታውቅምን አለው። ኢየሱስም መልሶ ከላይ ካልተሰጠ በቀር በኔ ላይ ምንም ስልጣን ባልነበረህም ስለዚህ ለአንተ አሳልፎ የሰጠኝ ኃጢአቱ የባሰ ነው አለው። ጌታ ኢየሱስ ክርስቶስ ወንጌል ቀላል ቢሆን ኖሮ አይ በቃ ፍታኝ እኔ ከዚህ ነው የመጣሁት እንደዚህና እንደዚህ ሞክሬ ነበረ ለዛ ብዬ ነው ይህን ሁሉ ለፋ አሁን ግን ከምትሰቅለኝ ከስቅላቱ ግን ይሻላል ብሎ ከጲላጦስ ጋር መስማማት ይችል ነበር። ነገር ግን ዋጋ የሚያስከፍል የሚያሰቅል ጉዳይ እንደሆነ ጌታ ኢየሱስ ክርስቶስ አምኖ የአብን ታዞ እስከ መጨረሻው ጸና። ስለዚህም ነው ሐዋርያ ጳውሎስ አንደኛ ጢሞቴዎስ ምዕራፍ 6 ላይ ጢሞቴዎስን ሲመክረው እንደዚህ የሚል ቃል አለ። ከቁጥር 11 ጀምሮ አነበዋለሁ። አንተ ግን እግዚአብሔር ሰው ሆይ ከዚህ ሽሽ፣ ጽድቅንና እግዚአብሔርን መምሰል፣ እምነትንም ፍቅርን መጽናትን
የዋህነትን ተከታተል መልካምነት ገድል ተጋደል የተጠራህለትን በብዙ ምስክሮች ፊት በመልካም መታመን ታመንክለትን የዘላለም ህይወት ያስ ብሎ ለበበሉ ዚጋ ሁሉን በህይወት በሚጠብቅ በእግዚአብሔር ፊት በጴንጤናዊ በጵላጦስ ዘንድ መልካምን መታመን በመሰከረ በክርስቶስ ኢየሱስ ፊት አዝሃለሁ አለው። በጵላጦስ ፊት መልካምን መታመን የታመነ ያምሰን ገና 19 ላይ እንዳነበበ ጌታ ኢየሱስ ክርስቶስ ለሞት ለመስቀል ሞት ያው ሲሄድ እያወቀ ነው ሄደው መከራን ፈተናን ግርፋትን ተገርፎ ነው የተሰቀለው። ብረት አለው በታሪክ ጫፉ ላይ ሰው እንደሚጎዳ አድርገው እንደሚሰሩ ያንን ሁሉ የሮማን ቅጣት ጌታ ኢየሱስ ክርስቶስ ያቃል። በፈነቱ ኢየሱስ መጀመሪያ ሰው አሁን ብዙ እንደበዎች ሌሎች እንዳው እንዳየነው በግራና በቀኝ ተሰቅለው ነበርና የተገረፉ ሰዎች ሲሰቀሉታል። ነገር ግን ተልኮ ስለሆነ ፈጽሞ ሰዎች መዳን ስላለባቸው ሌሎች መትረፍ ስላለባቸው ዋጋ ከፍሎ በደሙ ብዙዎችን ሊያጅ ጌታ ኢየሱስ ክርስቶስ በጴንጤናዊ በጵላጦስ ፊት ታመነ። ይህንን ነው በዚህ ደግሞ ጌታ ኢየሱስ ክርስቶስ መከረው ጢሞቴዎስን። ሁሉን በህይወት በሚጠብቅ በእግዚአብሔር ፊት በጴንጤናዊ በጵላጦስ ዘንድ መልካምን መታመን በመሰከረ በክርስቶስ ኢየሱስ ፊት አዝሃለሁ። ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ያለ እድፍና ያለ ነቀፋ ሆኖ ተዛዙን ጠብቅ። የተሰጠን ኃላፊነትና የተሰጠን ትእዛዝ ይሄ ነው። ለክርስቲያን በሙሉ እገሌ እገሌ ሳይ ለጢሞቴዎስ ብቻ አይደለም ተሰጠው ለማንም ከዛ የቃል ከተዛነበት ጊዜ ጀምሮ ለኖረ ክርስቲያን ሁሉ ቃሉን ማንበብ የሚችል ወይም ሊተረክለት የሚችል ሰው ሊነገርለት የሚነገረው የሚችለው ሰው በሙሉ ይሄንን ቃል ይዞ በዚህ በወጥ ቃል መኖር አለበት እንጂ እያቆረፈ እያመካኘ ደካማ ክርስቲያን ለራሱም ለሌላም ሰው የማይሆን ሰው መሆን የለበትም። አብሶሉትሊ ክርስትና ዋጋ የሚያስከፍል ሰዎች በኃይል በመንፈስ ቅዱስ ኃይል የሚሰሩት ጉዳይ እንጂ ተልፈስፍሰው ደክመው የሚሰሩት አይደለም። ከታመንኩ ጤና አጥቻለሁ በእግዚአብሔር ፊት ጸልያለሁ፣ ከደህየው አጥቻለሁ በእግዚአብሔር ፊት እለምናለሁ፣ ከተገፋው ካሳደዱኝ እለምናለሁ እማልዳለሁ። ነገር ግን ከክርስትና ወደ ኋላ አልልም። እስከ ሞት ድረስ የታመንኩ ለእግዚአብሔር ቃል ወገኖች ካልጸናን ጊዜያችንን የምናባክነው ለሌሎች ሰዎች ነው። እዳና ሸክም የሚሆነው ለሌሎች ሰዎች ነው የምናሳስበው። ዛሬ በእኛ ቤተክርስቲያን ያላችሁ በርሆቦት ቤተክርስቲያን በሌላም ስፍራ በአለም ላይ ይሄ መልእክት የሚደርሳችሁ ሰዎች ራሳችሁን ችላችሁ ቁሙ፣ ጸንታችሁ ቁሙ፣ ራሳችሁን ቻሉ። ያ ነገር ደግሞ ከጌታ ከኢየሱስ ክርስቶስ ከላይ ከአራም በመንፈስ ቅዱስ ኃይል በቃሉ ከቃሉ በሚወጣው መንፈስ ነው የሚበረታ የሚጸና። ይሄንን ነገር አድርጉ። ቃሉ የሚያዛችሁ ኑሩ። ፈጽሞ ሰበብና ምክንያት ለክርስትና አትስጡ። በሚዲያ ላይ በሚተላለፈው ከተለያየ ቦታ በሚቃረመው ነገር ልትኖሩ ልትጸኑ አትችሉም። ዘመኑ ክፉ ነው። ዘመኑን ዋጁ ተብሎ ተጻፈ። በዚህ ዘመን ሰው በራሱ በልቶ የሚኖርበት ነው። በጎረቤት ምግብ በጎረቤት እርዳታ ሰው ሊኖር አይችልም። ምን ጊዜ ጥቂት ጊዜ ነው የሚኖረው። ወይም በሆነ ድግስ ላይ ተበላ ምግብ አይኖርም። በራሱ ጓዳ በራሱ ቤት በሚችለው እንደ አቅሙ የሚችለውን ያህል ለፍቶ ሲኖር ነው ሰው በምድር ላይ እንኳን መኖርና ረጅም ዘመን ራሱንም ቤተሰቡን ማኖር የሚችለው። ስለዚህ እግዚአብሔርን ቃል ልንመገብ ራሳችን ልናነብ ከዘፍጥረት ጀምሮ እስከ ራእይ ልናነብና ልንጸና ይገባናል። ፈጽሞ ለጽናት ለመቆም በጌታ ፊት ተጠርተናል። የጸኑ ሰዎች ናቸው ብዙ ስራ በእግዚአብሔር ፊት የሰሩት። ከጌታ ከኢየሱስ ክርስቶስ ጀምሮ ከሐዋርያት ጀምሮ በተለያየ ስፍራ ላይ ስማቸው የሚጠቀስ እግዚአብሔር አገልጋዮች እነ ጢሞቴዎስ እነ ቲቶ እነ ቲኪኮስ እነ አፍሮዲጡ
ስማቸው የተጠቀሰ በእግዚአብሔር ቤት በእግዚአብሔር ቃል ውስጥ ስማቸው የተጠራ ሰዎች በእኛም ዘመን ክርስትናን አስተላልፉልን በተለያየ ቋንቋ ለምሳሌ እኔ ቡልጋሪያ ሀገር ነው ጌታን ያገኘሁት ያሳደጉኝ አበሾች ያሳደጉኝ ቡልጋሪያኖች በኔ ላይ ኢንቨስት ያደረጉ ሰዎች ለጸኙ ሰዎች ናቸው ኮሚኒዝምን ተቋቁሞ የቆሙ በኮሚኒዝም ዘመን ነው ጌታን ያገኘሁትና እነዛ ሰዎች ባይጸኑ እኔ አልጸና listen የደቀ መዝሙርነትን ትምህርት ስለተማረ አይደለም ሰው የሚጸናው አንድ ነገር መናገር የሚፈልገው የደቀ መዝሙርነት ትምህርት ብሎ ጌታ ኢየሱስ ክርስቶስ ያስተማረው ነገር የለም እዚህ ውስጥ ከተቻለ ሲስተሚክ የሆነ ቲቺንግ በጣም አስፈላጊ ነው ጥሩ ነው ከተደረገ ነገር ግን አንድ ሰው ጌታ ኢየሱስ ክርስቶስን በግል አዳኝ ተቀበለ ሰው ይሄን ቃል በመመርመርና በማጥናት በራሱ በመንፈስ ቅዱስ ኃይል ብቻውን መቆም ይችላል ከዚህ ውስጥ ፍቅር ርህራሄ ምረት ንስሐ የተለያዩ አስፈላጊ የሆኑ ሰውን በህይወት የሚያኖሩ ነገሮች ይገኛሉ ለኔ የሆነልኝ ይሄ ነው ሲስተሚክ የሆነ ትምህርት አልተማርኩ ለማስተማር ግን እኔ ሞክሬያለሁ አዳዲስ ነፍሳትን የክትትልና ትምህርት ለማስተማር ሞክሬያለሁ ለመስበክ የተለያየ ስራ ለመስራት ሞክሬያለሁ ሆኖም ግን እሱ ስለጠፋ ሰው ይጠፋል ማለት አይደለም ጌታ ኢየሱስ ክርስቶስ በተለያየ ምሳሌ አድርጎ በዛ አብሮ በኖርበት አመታት 3 አመት ተኩል ውስጥ እያስተማረ እየሰበከ ደቀ መዛሙርቱን በተለያየ የህይወት ገጠመኞችና የለት የለት ምሮች እያስተማረ አጸናቸው ህይወት ወደ ውስጣቸው ገባ ተመልሶም አልወጣ ስለዚህ ቃሉን በማንበብና ቃሉን በመመርመር በመጸለይ በመትጋት ራሳችሁንም የሚሰማችሁንም ሰዎች ልታደኑ ትችላላችሁ። እስጢፋኖስ በተገደለ ጊዜ በሐዋርያት ሥራ ምዕራፍ 8 ቁጥር 12 ላይ ቁጥር 1 እና 2 ላይ የእግዚአብሔር ቃል እንደዚህ ይላል በዚያን ቀን በኢየሩሳሌም ባለች ቤተክርስቲያን ላይ ታላቅ ስደት ሆነ ሁሉም ከሐዋርያት በቀር ወደ ይሁዳና ወደ ሰማርያ አገሮች ተበተኑ በጸሎትም የተጉ ሰዎች እስጢፋኖስን ቀበሩት ታላቅ ልቅሶም አለቀሱለት ይላል ማነው የቀበረው በጸሎት የተጉ ሰዎች ትጉ ሰዎች ናቸው የቀበሩት አባዛ ሬሳ ሜዳ ላይ ቀር ነበር ስራ ሊሰሩ የሚችሉት በዘመናት ውስጥ በተለያየ any activity any ህይወት ያለበት ክርስትናን ፕሮሞት የሚያደርግ ነገር ማድረግ የሚችሉት ዋጋ የሚከፍሉ ጽኑዓን ሰዎች ናቸው። ጌታ ኢየሱስ ክርስቶስ ሲሞት አምስት ወንጌል ምዕራፍ 19 ላይ ያንን ስፍራ ማነበዋለሁ እንደዚህ የሚል ቃል አለ ቁጥር 38 ጀምሮ ከዚህም በኋላ አይሁድን ስለፈራ በስውር የኢየሱስ ደቀ መዝሙር የነበረ አርማቴዎስ ዮሴፍ ኢየሱስን ስጋ ሊወስድ ጲላጦስን ለመነ ጲላጦስን ፈቀደለት ስለዚህም መጥቶ ኢየሱስን ስጋ ወሰደ ደግሞም አስቀድሞ በሌሊት ወደ ኢየሱስ መጥቶ የነበረ ኒቆዲሞስ መጥቶ ንጥር የሚያህል ከርቤና የሬት ቅልቅል ይዞ መጣ የኢየሱስንም ስጋ ወስደው እንደ አይሁድ አገናነዝ ልማድ ከሽቱ ጋር በተልባ እግር ልብስ ከፈኑት በተሰቀለበትም ስፍራ አትክልት ነበረ በአትክልቱ ማንም ገና ያልተቀበረበት አዲስ መቃብር ነበረ ስለዚህ መቃብሩ ቅርብ ነበረና ስለ አይሁድ ማዘጋጀት ቀን ኢየሱስን በዛ ያኖሩት ይላል እነዚህ ሁለት ሰዎች ናቸው ተጠቀሱት የአርማቴዎስ ዮሴፍና ስምዖን ስለዚህ እነዚህ ጽኑዓን ሰዎች ጌታ ኢየሱስ ክርስቶስን ባይቀብሩት ምንድን ነበር የሚሆነው? ሰው ያስፈልጋል። ክርስትናን ለመስራት ስራን ለመስራት የማይፈሩ ለነፍሳቸው የማይሳሱ ሰዎች ያስፈልጋሉ። ጌታ ኢየሱስ ክርስቶስ መስቀሉን ተሸክሞ የማይከተለኝ ለኔ ሊሆን አይገባም። ነፍሱን ሊያድን የሚፈልግ ያጠፋታል፣ ነፍሱን ግን የሚያጠፋ ያገኛታል አለ። ስለዚህ ዋጋ ከፍለን ጌታ ኢየሱስ ክርስቶስን ብንከተል የግድ ያስፈልጋል ሌላ መራም የለም። ማንኛውም ሰው
ምዕራፍ 31 ላይ ሳውል በሞተ ጊዜ ከልጁ ከዮናታን ጋር ሌላውም ልጁ የጸኑ ኃያላን ሰዎች ራሱ ተቆርጦ ሳውል በአጥር ላይ ስጋው ተሰቅሎ ጸኑ የሆኑ ሰዎች ሄደው ከዛ ከፍልስጤም ሰፈር ነፍሳቸውን ሰጥተው አንጥተው አቃጠሉት ቀበሩት ይላል እግዚአብሔር ቃል አንደኛ ሳሙኤል ምዕራፍ 31 ከቁጥር 11 እስከ 13 ወገኖቼ እንደነዚህ አይነት ሰዎች ምሳሌ እኛ መሆን እንችላለን የማናቆርፍ የማንሸነግል በጥቃቅኑ ነገር ገፋው ተገፈጠርኩ ማንንም ከሆነ ክርስቲናን ብቻ ክርስቶስን ብቻ ተመልክተን ልጆቻችንን ለምንሮጥ ከሆነ በምንም መንገድ ሰው እንቅፋት ይሆንብን አይችልም አልፈነው እንሄዳለን ስላልተገፋን ነው የሚያስቆርፍ ስላልጠፋ ነው የሚገፋ ነገር ስላልተገኘ ነው ኖ አልፈነው የምንሄደው ምዕራፍ 10 ቁጥር 35 እስከ 29 ያለው አንብቤ በሱ ላይ ተናግሬ ጨርሳለሁ እንደዚህ የሚል ቃል አለ ከቁጥር 35 ጀምሮ አነባለሁ እንግዲህ ታላቅ ምድራት ያለው እንደፈታችሁን አትጣሉ የእግዚአብሔርን ፈቃድ አድርጋችሁ ተሰጣችሁን የተስፋ ቃል እንድታገኙ መስማት ያስፈልጋችኋልና ገና በጣም ጥቂት ጊዜ ነው ሊመጣ ያለው ይመጣል አይዘገይም ጻድቅ ግን በእምነት ይኖራል ወደ ኋላም ቢያፈገፍግ ነፍሴ በርሱ ደስ አይላትም እኛ ግን ነፍሳቸውን ሊያድኑ ከሚያምኑቱ ነን እንጂ ወደፊት ወደ ጥፋት ከሚያፈገፍጉት አይደለንም ይላል መጽናት ያስፈልገናል ከሚጸኑት ነን እንጂ ወደ ኋላ ከሚያፈገፍጉት አይደለንም ዛሬ እኔ ጥሪ አቀርባለሁ ነፍሳችሁን ለጌታ ስጡ ብዙ አመት በጌታ ቤት የኖራችሁ ሰዎች ዋጋ ከፍላችሁ ለማገልገል አልፋችሁ ለማገልገል በተለያየ ተጽዕኖ ከክርስትና ወደ ኋላ ብላችሁ ካገልግሎታችሁ ወደ ኋላ የምትችሉትን በመንገዳችሁ ላይ የምትችሉትን ሁሉ አድርጉ ለዚህ ነፍስ ተጠያቂ የሚሆነው እናንተ ናችሁ ብትጸኑ ለራሳችሁና ለትምህርታችሁ ብትጠነቀቁ የሚሰማችሁንም ራሳችሁንም ታድናላችሁ ይሄ ባይሆን ተጠያቂ እናንተ ናችሁ እንዲህ ተበላሸ እንደዚህ ሆነ ነገሌ ናቸው እንዲያደርጉት አይባልም አንተ ምን አደረክ አንተ ምን ሰራህ ነው ክርስቶስ ለእያንዳንዱ ዋጋውን ይሰጣል ስለዚህ ጌታም ደግሞ ደስ አይሰኝም ወደ ኋላ ከሚያፈገፍጉት ጋራማ ስለዚህ ራሳችሁንና የሚሰማችሁን ለማዳን ትጉ እግዚአብሔር ይባርካችሁ እንጸልይና በዚህ እንጨርሳለን ይህን ቃል የሰማችሁ ጌታ ኢየሱስ ክርስቶስ እንደግል አዳኛችሁ አድርጋችሁ አልተቀበላችሁ ሰዎች ነፍሳችሁን ለጌታ ለኢየሱስ ክርስቶስ እንድትሰጡ ጋብዛለሁ በእያላችሁበት ቦታ ንስሐ ገብታችሁ ጌታን ተከተሉ ሰይጣንን ካዱ ወንጌልን አንብቡ መጽሐፍ ቅዱስ የሚያስተምሩ ሰዎች ሌሎች አብያተ ክርስቲያናት ጋር ሄዳችሁ እንዴት እንደምትከተሉ ያስተምሯችኋል ይነግሯችኋል ጌታ እግዚአብሔር አምላክ ሆይ እጅግ አድርገን እናመሰግናለን ክብር በሰማይ ክብር በምድር ለስም ይሁን ጌታ ሆይ ስለረዳኸኝ አመሰግናለሁ ይሄ ቃል ህዝቡን ይባርክ ህዝቡ ራሱን እንዲችል ለራሱና ለሌላ ሰው እንዲተርፍ ያድርገው ፍሬ ያፍራ ከኔ ጋር ያገለገለውን ወንድሜ ደረጀን ይህንን ቤተሰብ እዚህ ያሉትን ሁሉ ባርካቸው በናዝሬቱ በኢየሱስ ክርስቶስ ስም አሜን